አይ ጋይስ ሊዮ ቬፌክስ ዛሬ እንግዲህ ኮምፒውተራችን እንዴት እናጸዳለን የሚል ትምህርት ይዤላችሁ ቀርብ ያለው ይህ ትምህርት ማንኛውም የሲኒማቲክ ሶፍትዌሮች ለምታጠኑ ወሳኝ የሆነ እውቀት ነው መሰረታዊ እውቀቶች መካከል አንዱ ነው ምክንያቱም ኮምፒውተራችን ብዙ ጊዜ ሶፍትዌሮችን ስንጠቀም ብዙ ነገሮች ካሽ ያረጋል ካሽንግ ሎግ ፋይል ሴቭ ያረጋል ቴምፖራሪ ፋይልስ ኮምፒተራችሁ ላይ ያደረግና ሳታውቁት ሀርድ ድራይቫችሁ በአንድ ጊዜ ይሞላ እና ኮምፒውተራችሁን ስሎ ያደርገዋል በአጋጣሚው ደግሞ ይህንን ትምህርት ምንም እንኳን ሲኒማቲክ ሶፍትዌሮች ማትጠቀሙ እንኳን ብትሆኑ ና ኮምፒውተራችሁ ኖርማል ቢሆን እንዴት ማጽዳት እንደምትችሉ በዚህ ትምህርት እውቀትን ማግኘት ትችላላችሁ ምክንያቱም ማንኛውን ኮምፒውተር ኮምፒውተሩ እንዲፈጥንለት አይፈልግ ሰው የለም ስለዚህ ኮምፒውተራችን እንዲፈጥልንና ከብዙ ነገሮች የጸዳ እንዲሆን ከማልዌር ከቫይረስ የጸዳ እንዲሆን ከመጀመሪያው ተነስቼ እንዴት አድርገን ኮምፒውተራችንን ኦፕቲማይዝ እንደምናደረግ ምንድን ነው በጣም የተቀላጠፈ ፈጣን ቀልጣፋ ስራ እንዲሰራ ፈጣን እንዲሆን ኮምፒውተራችንና ሲዘጋም ሲከፍትም እንዲሆን ኦፕቲማይዝ እናደርገዋለን ኮምፒውተሩን ይህንን ስቴፕ ባይ ስቴፕ አሁን የመጀመሪያው ስቴፕ እንዴት አድርገን ክሊን እንደምናደርገው ነው ቀጥታ ራን ላይ ሄደን ዊንዶ ሰርች ላይ ሄደን ራን ብለን እንጽፋለን ራን ሲመጣለን ክሊን ኤምጂአር ብለን እንጽፋለን ል ክሊን ኤምጂአር ብለን ስንመጣ ኮምፒውተራችሁ ከአንድ በላይ ሃርድ ካለው ይሄ ይሄ ዊንዶ ይመጣላቸዋል አንድ ብቻ ከሆነ ቀጥታ አውቶማቲካሊ ክሊኒንግ ላይ ነው ክሊኒንግ ነው የሚጀምረው ኦኬ ስትሉት ቅድሙን ማለት ነው ከአንድ በላይ ግን ካለው እንደዚህ እዚኛው ላይ ይመጣል ሲ ላይ ነው የምፈልገው ኦኬ ለዋለሁ ኦኬ ስለው ለእናንተ ግን ቅድም ስትጫኑት አንድ ሀርድ ድራይቭ ካላችሁ የሚመጣው ይሄ ነው ከዛ አያችሁት የእኔ በጣም ፈጥኖ ነው ሁሉ ጊዜ ክሊን ስለማደርገው ክሊን አደረገና ወዲያ ወደዚህ ዊንዶ አመጣኝ ኮምፒውተራቸው ይሄን ክሊን በማድረግ ብቻ ኮምፒውተራቸው ፍጥነቱ ሲመለስ አይቻለሁ አንዳንድ ሰዎች 3 እስከ አንድ ሰዓት ደቂቃ የሚፈጭበት ጊዜ አለ ክሊን ሲያደረግ እና ብዙ ጊዜ ሲፈጭ ኦ የኮምፒውተር እንዲህ ቆሞ ነው ብላችሁ እንዳትሉት ምክንያቱም ጊዜ ቢፈጭ ጥሩ ነው ምክንያቱም ጊዜ የፈጀ ቁጥር ኮምፒውተራችሁን ብዙ እያጸዳ ነው ማለት ነው ስለዚህ ዝም ብላችሁ እስከሚጨርስ ጠብቁት ሄዳችሁ ኮፊ ጠጥታችሁ ተመለሱ ወይም ደግሞ ሌላ ስራ ወይ ፊልም እዩ ልክ ፊልሙ ጨርሶ ከአንድ ሰዓት በኋላ ስትመጡ ክሊን አፓርጎ ጨርሶ ታገኙታላችሁ ምክንያቱም ይሄ ልክ ሲጨርስ ራሱ ይዘጋል አሁን እዚ ጋር ታዩታላችሁ ይህን ሁሉ ክሊክ ክሊክ አርጋችሁ ኦኬ ትሉታላችሁ ከዛ ድሊት ያኛው ሲመጣ ይሄ እንደዚህ ነው ክሊን አድርጎ ይሄ ይጨርሳል ይሄ የመጨረሻው ስቴፕ ነው ዲሊት ለማድረግ ዲሊት ለማድረግም እንደ ፋይላችሁ ብዛት ታይም ሊወስድ ይችላል ስለዚህ ይሄ የመጀመሪያው ስቴፕ ነው ኮምፒውተርን ለማጽዳት ደጋግማችሁ ፖዝ እያደረጋችሁ ተመልክታችሁ ይሄንን ነገር ስሩት እንደሚጠቅማችሁ እርግጠኛ ነኝ የብዙዎቻችሁን የኮምፒውተር ችግር ይሄኛው ፈተዋል ከዚህ ደግሞ ያለፉትን እየሄድን እየሄድን እንዴት ፍጥነቱን እንደምንጨምር በተራ በተራ እናየዋለን እንግዲህ ይሄ እንደጠቀማችሁ አምናለው ሼር አድርጉ እንደገናም ደግሞ ብዙ ሰዎች ይህንን ሊያገኙ ስለማይችሉ ፔጃችሁ ላይ ላይክ ብቻ ማድረግ ሳይሆን ፔጃችሁ ላይም ሼር ብታደርጉ ጓደኞቻችሁ ይህን ነገር ያገኛሉ ብዙ ይህንን መጠቀም የሚፈልጉ ሰዎች አሉ ምናልባት እናንተ ስልክ ብቻ የምትጠቀሙ ሰዎች ልትሆኑ ትችላላችሁ ግን ብዙ ዎች ደግሞ ሌሎች ደግሞ ኮምፒውተር የሚጠቀሙ ሰዎች ላይ ደግሞ ይሄ ነገር ያስፈልጋችኋል ከጓደኞቻችሁ መካከል ይሄ አሉ ስለዚህ እውቀትን መዝራት ማለት ይሄ ነው ይሄዳችሁ ለሌሎች እና ስታካፍሉ ፔጃችሁ ላይ ሼር ስታደረጉ ወይም ሌሎች ፔጆች ላይ ፖስት ስታደረጉት ሰዎች እያወቁት ይመጣሉ እና በዚህ ትምህርት ብዙ ሰዎች ተጠቃሚ ይሆናሉ ይህንን በማድረግ እንደተተባበሩኝ በትትና ጠይቃችኋለው በሚቀጥለው ትምህርት እንገናኝ ባይ ጋይስ ባይ